ሰላም የተከበራችሁ ተመልካቾቻችን፣ ዛሬ በፋና ዲጂታል አንድ አረቄ ያወጣ ቤተሰቡን የሚያስተዳድር ወጣት ጋር መተናል። አብዛኞቻችን አይምሮስት አረቄ ሲባል የሚመጣው ወይም የምትመጣው ደብረ ብርሃን ከተማ ነች። ነገር ግን ይሄ ልጅ እዚሁ መዲናችን አዲስ አበባ ቀጨኔ አካባቢ ልክ እንደ ደብረ ብርሃን አይነት ቦምብ የሆኑ አረቄዎችን እንደሚያወጣ ተነግሮናል። እናም እስቲ ወደ ውስጥ ዘለቅ ብለን አንዳንድ ነገሮችን ቃኘት እናደርጋለን። እኔ ያብቃል ፋሲል አብሪያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ቤቶች እንደምን ዋላችሁ? እንዴት ነው? ሰላም ነው? እንዴት ነው? ሰላም ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። እስቲ ራስን አስተዋውቀን። ይትባረክ ይባላለሁ። ይትባረክ ተገኝ ይባላለሁ። ያው እንግዲህ አረቄ እያወጣክ ነው። አዎ። እንትን የመረም የምትገኘውና እንዴት ተጀመረ? በሀገራችን አብዛኞቹ ሴቶች ናቸው አረቄ የሚያወጡት። ትክክል። አንተ ደግሞ ወንድ ሆነህ ከተለየ ነገር ነው የገጠመን የሰማነው። አንዴ ልጀምረው ቻልክ? እስቲ ያው ማለት የጀመርኩበት ምክንያት ያው የእናቴን ስም አንደኛ ለማስጠበቅ ነው ይህን ስራ መስራት የፈለኩት። እናቴ ሲሰሩ ነበር። ከዚህ በህይወት የለችም አሁን ላይ። በፊት ያው እሷ ነበረች በዚህን ስራ የምትሰራውና ያለውን ነገር ስሟን ለማስጠበቅና በአካል ቀብሬያታለሁ። ስሟን ደግሞ አብሬ መቅበር ስለማልፈልግ ይህንን ሙያዋን እናቴ እግዚአብሔር ስታውን በጸለቅነት ያቆይልኝ ይህንን ሙያ ስላስለመደችኝ በጣም እድለኛ ነኝ ከምንም በላይ። ምክንያቱም አንደኛ ይህንን ቢያንስ ቤት ጭር እንዳይል አድርጌዋለሁ፣ ሁለተኛ ደግሞ የእሷን ሙያ ስም እያስጠራውኝ ነው። እዚህ ቤት ሲመጡ ትያም ሳለበን ይስሉ በጣም ደስ የሚል ሞራልና በጣም ደስ የሚል ደስታ ያለች ያህል ስሜን ነው የሚሰማ በነፍስ ያና። ስለዚህ በመልመሌ በጣም እድለኛ ነኝ። በቃ ሌላ ምን ልል እንደምችል አላውቅም። እዚህ ነበረ አረቄ እያወጡ የሚሸጡት የሚገባ ከእሳቸውም በፊት በአያትክ የሚያወጡ ነበር ተብለናል። እውነት ነው? ትክክል። የሚገባ ስለዚህ ውርስ ነው በለኛ። በቃ ምርጡ እስከሚባለው በላይ። እንዴት ለመድከው ግን ከእናትህ ይህንን የአረቄ ማውጣት? ያው በብዛት ብዙም እዚህ ስራ አልነበረኝም። ያው ከማዘሬ ጋር ብዙ ጊዜ ሰዓት አሳልፋለሁ አብሬያት። እዚህ ጋር ስር ነበር የምለው እና አብሬያት በብዙ ጊዜ ሰዓት ስለማሳልፍ እሷ የምታደርጋቸው ማንኛውንም እንቅስቃሴዎች እከታተላት ነበረ። እንዴት እንደምትጠም፣ እንዴት ድፊቷን እንደምታደርግ፣ እንዴት ገመዶቹ እንደምትወጥር፣ አልፎ ገጭ ደግሞ እዛ ጋር ኮዳ የሚቀመጥበትን ፓርት እንዴት ገመዶቹ እንዴት እንደምትጠነቀቅ በደንብ ታይ ነበር። አይ ስለነበረ ያው ሂደት በሂደት ደግሞ ያው የልጅ አይምሮ ደግሞ ቀለብ ነው። ቀስ በቀስ ደግሞ ያው ሞንት አግዘኝ ትባላለ። የሆነ ነገር አድርግ ወይ እንደዚህ ድፍድፍ አምጣ ወይ ይሄን ክፈት ወይ ናያን ዝግ ስትባል በአይ ደግሞ በማየት ብቻ ሳይሆን ፕራክቲካሊ ደግሞ ስታደርግ እንትኑ ልምዱን በጣም እየጨመረ ይመጣል ማለት ነው። የሰማችሁ ነው ተመልካቾቻችን፣ በዚህ ዘመን ባህላችንን እየተውን ባለንበት ሰዓት ወንድ ሆኖ ለዛውም እንዲህ አይነት ስራ ከእናቱ ተምሮ አሁንም ማስቀጠሉ ያን የትውልድ እንትን እየሰረገኛልና ሁላችንም ባህላችንን ጠባቂ እንድንሆን ትልቅ መልእክት ነው የሱ እንደዚህ መሆን። ሌላ የምትሰራው ስራ አለ ከዚህ ውጪ? ማለት በቪዲዮ ኤዲቲንግ ተመርቄ ያለው ግን ያው የዛን ቶም ተመርቄ ነበረ። ስራም ሰራበት ነበረ በሱ ያማን የተወሰነ አላክ ይዞ ማዘርም ትንሽ የመም ነገር መጫጫም ሲመጣ ያንን ትቼ ወደዚህ ትኩረት ማድረግ ጀመርኩ እንጂ ፍላጎትም ስለሆነ ነው መሰለኝ። በጣም ፍላጎትም ነበር። ምክንያቱም ነገር ያለው እሷን ማሳረፍ በጣም እፈልግ ነበረ። ያው ወጣትነትም ትንሽ ቢሸውደኝም ያው ግን ያው ከስሩ አልጠፋም ነበረ። ያው ግን ያው ከረፈደ ሆነ እንጂ እሷ ቢያንስ በህይወት ኖራ ቢሆን ነበር ይህንን ነገር ቢያንስ ቁጭ ብያ ስትሰራ አሳያት ነበረ። አንተም የመንፈስ እርካታ ይኖር ነበር። በጣም አሁን ላይ ቤተሰብ መስርተካል? ያ እስቲ ስለ ቤተሰብ ሁኔታ ደግሞ እስቲ። ባለቤት አለችኝ፣ ልጅ አለኝ። ስንት ልጆች አሉ? ሁለት ልጆች አሉ። አሁን በቅርብ ነው የተወለደችው አንደኛው። ያው እነሱንም ማስለመድ አለብህ። ግድ ነው የትቃራልና እና እንግዲህ ተባረክ። እንዴት ነው ስራ አለው? አሁን ቤት ውስጥ ነው እየሰራክ የምትገኘው እና ደንበኞች አሉ? በጣም ስለዚህ ሁሌ እዚህ ናቸው? ሁሌ ናቸው ቤታቸው ባለው። በቃ አይቀሩም፣ በቃ ቀን በቀን ሁሌ እዚህ ይመጣሉ። እናትህ እያሉም ይመጡ ነበረ? አዎ የእናቴ ደንበኞች ናቸው። በእኔ እንደውም የመጡ ደንበኞች የሉ። በቃ ቤተሰብ በል በቃ እኔ ቢያንስ የሆኑ ነገሮች ችግር ከሆነ ካሉብኝ እንደ አባት እንደ ወንድም እንደ ታላቅ ወንድም አስተያየት ይሰጠኛል፣ እመከራለሁ። ውስጥ የሚስተካከል ነገር ካለ እንዳስተካክል። እንደ ልጅ ነው በቃ እሳቸው ልጅ ነው። እንደ ልጅ ነው እንደ ልጅ ነው የሚያዩ በብዛት። አሁን እዚህ የሚመጡ በጣም የተከባበሩ ሽማግሌዎች ናቸው የሚመጡት። ሁሉም እንደ ልጃቸው ነው የሚያዩ ሲመጡ። ይሄ ቤታቸው ነው። ቢያንስ እኔ እንኳን እዚህ ጋር ቢዚ ቢሆን አሁን አረቄ በምፈልቶብኝ በምጠምድ ሰዓት ላይ ወይ አረቄ ፈልቶ በማወጣበት ሰዓት ላይ ምናምን ነገር ራሳቸው ተነስተው ነው የሚያስተናግዱት። ቤታቸው ነው እንዳለ ከነ የተከበሩ። ማንም እንግዳ የለም ማለት ነው። ቤቱ ነው። ማንም እንግዳ የለም። ሁሉም ቤቱ ነው።
እንዳልኩ በቃ ጥፋትም ካለብኝ ጥፋት ይነገረኛል። ግልጽ እንደ ካስተመር መጥቶ ብቻ አይደለም የሚጠቀመው፣ ይሄ እንደዚህ ሆነ፣ ይሄ ይስተካከል፣ ይሄ እንደዚህ ያለ እንደዚህ ይስተካከል፣ ይሄ ጥሩ ነው፣ በዚህም ቀጥለበት ነው ብሎ ብዙ ደስ ደስ የሚል አሳይ ይሰጡኛል። አሁን እኔም ደግሞ እንደ ልጅ ግዴታ ተቀበላለሁ። የእናቱ ልጅ ነው የሚሉት መቼስ ነው። ግልጽ ምን ይሉካል ግን አሁን የእናትህን እንትን አስቀጥለህ እንትን እየሰራክ ነው እና ምን አይነት አመለካከት አላቸው ላንተ? ማለት ከወንድ ወንድ ሆነ ካረቀው ለምደክ ምናምን ነገር መስራቱ የተለየ ነውና ምን የሚሉክ ነገር አለ? እንደው በጣም ጥንካሬ ነው የሚሰጡ። ማለት በጣም እንድጠነክር የጥንካሬ ምንት ሞራል ነው የሚሰጡ እንድበረታ። ምክንያቱም አንደኛ እዚህ ቤት በሚመጡበት ጊዜ እነዚህ ትላልቅ የተከባበሩ ሰዎች ጓደኝነትን መስርተዋል። ከተለያየ ቦታ ቢመጡ ጓደኝነትን ወንድማዊነትን መስርተዋል። ገባ? ይሄ መገናኛቸው ብዙ ነገር ያገናኛል። ብዙ ነገራቸው አንዱ ካንዱ ትልቅ ትምህርት የሚማርበት ቤት ነው። ገባ? መዝጀስ እንደ መጠጥ ቤት መተው ምናምን ተጨ ተንጫክቶ የለም። እዚህ ቤት አንድ ቁም ነገር ሰው ካነሳ ሙሉ ያሉት ካስተመር ቤት ካስተመሮች ያንን ኢሹ ነው የሚያዳምጡት። ሐሳብ መስጠት ካለባቸው ሐሳብ ይሰጣል። ያው አረቄ ሲባል ብዙ ጊዜ አብዛኞች ማህበረሰብ ዘንድ ያለው አስተሳሰብ ከስካር ጋር ምናምን ይገናኛልና፣ እዚህ ቤት ግን አንተ እንደነገርከኝ ከሆነ ይቅርታ ለሀገር ማለት የሚጠቅሙ ሀሳቦች የሚንሸራሸሩበት ቦታ ነው እንደሆነ እንደበጣል በልካ ነው። ምን ስሰራ ነው ደረስ ነው? አሁን አንተ ይደረስክብኝ። እኔ አረቄ ፈልቶ ነበር። አረቄ ፈልቶ አውጥቼ ወደ ቦታው አስቀመጬ የፈላውን አረቄ ድጋሚ አዲስ ድፍድፍ ጨምሬ እስኪጠመድ ድረስ ቢያንስ 40 ደቂቃ ይፈላል። እንዴት እንደሚጠመድና እንዴት እንደሚታሰር አሳያለሁ። 40 ደቂቃ በኋላ እንመለሳለን። 40 ደቂቃ፣ 35 ምናምን ደቂቃ፣ እንደዛ ደቂቃ ሊፈላ ይችላል። ታዲያ ምንድነው በዚህች ሰዓት ከምትሰራው? ምን ችግር የለም። ከዚህ አገዳለሁ፣ ከዚህ ወጥቼ አወዛውሩ ያሉትን ነገር ትዊት አረጋለሁ፣ ቀዳለሁ፣ አስተናግዳለሁ። ስለዚህ ካሉት አባቶች ጋር እየተጫወትን እንትን እንበላ ይቻላል አይደል? ይቻላል። እሺ ና ደምኑ አላችሁ። እግዚአብሔር ይመስገን። እግዚአብሔር ይመስገን። መቀመጥ ይፈቀድልኛል አይደል? ያው ትክክል። ያ አረጋታች እንግዲያውን አንድ ሁለት ይያልም መጮት ነው። ሰላም ናችሁ? እስቲ እራስዎትን እስቲ አስተዋውቁኝ። እኔ ማስተዋውቅ ስሞት ማን ይባላል? አቶ ፈቀደ ይባላል። አቶ ፈቀደ፣ እቺን ቤት መቼ ነው የሚያውቋት? እንጃው በ69 ወይዛ እትያም ሳለ ያሉ ማለት አምሳለ ወንድም አገኝ ያኔ ተጠቀሙ ነበር በደንብ? አዎ ልጅ ነበር ከተጠቀም ነበር። እስቲ እንደሚያስታውሱትን ትዝታዎች እስቲ ያጫውቱ። አረቄ በሱሚ ሲሸጡ አቃለው፣ ምግብ በብር ከ50 ሲሸጡ አቃለው። ምግብ የሚሸጥ ነበር? አዎ። ዩቲዩብ እንዴት ነው? ለኔ አረቄ አልቀምስም እንዴ? የበግ ስጋ ላይ ከቀደወራል ዞር ግየ ነው። እስቲ እቺን እየቀመስን ብድክ መነጋገር ከባድ ነች። ፈለቀ አበበ ድምፅ በድምፅ ጨምረት ነው ጥሩምባ ነች። እኔ በእርግጥ ምን መሰለህ፣ እናትየዋ ወይዘሮ ጎፈሬት ትባላ ይባላሉ እኚሁ እዚህ ናቸው። አዎ ያምሳለ እናት በ57 ዓመተ ምህረት ነው ዘበኛ አስፈረኛ የተዋወቅ ነው። ከዛ ወደ አዲስ መጡ። እኛ ሸማ ነው የምንሰራው፣ እሳቸውም ሴትየዋ ጎበዝ ናቸው። እናትየዋ አያትየዋ ማለት አምሳለ እናትየዋ እዚህ እያሉ ነው አምሳለ አረቄ የጀመረችው። ይነኝና ማለት በጭልፋ ሳይሆን እንደ ደቅ ነው እንጀራ የሚሸጠው እዚህ። የአሁኑ ጭልፋ ሳይሆን ታይጎረር ማለት ነው። ያ ነገር እየበላን እየጠጣን እዚህ ደርሰናል። እግዚአብሔር ተመሰገነ። ምን የማይረሳ ትውስታ አለ እዚህ ቤት? ሌላው ቢቀር እንጃ መቼም ታልሸጡት ትሪውን ብታዩ በጣም ይገርማል። አንዴ ትሪው የበላንበት የጠጣንበት ቤት ነው። ታውዲየ ነበር ተንጭ አልጋው ላይ ዘሜ የሚወጣ የለም እንዴ? 300 ብር ገባው ተናዘ አባ ከበደኝ። እኔ ግን በቅርብ ጊዜ እናታቸው ይያሉ ያውቃሉ። እናታቸው በጣም ኮስታረ እንዴ ወልግድ ብሎ የሚገባ ሰው በፍጹም በፍጹም ራስን ጠብቀ የሚገባ ሰው እዚህ ቤት እኔ ማውቀው
ማንም የማንም መብት ሳትነካ የተዋረከም አሁን አይፈቅድም ማለት ነው። አይፈቅድም። ስለዚህ ቁም ነገር ብቻ ነው እዚህ ቤት ያለው። ቁም ነገር እቺ ለጥራታ ነው ቀመስ ነው ሁለት ተጣለ ራስን አስከብረ መውጣት ብቻ ነው እዚህ ቤት የሚፈቀደው። እንግዲህ ተመልካቾቻችን አምሳል አረቄ ቤት ያለው ድባብን ይመስላል። በእድሜ የገፉ የበሰሉ አባቶች ነው ያሉትና እንደሰማችሁት መስከረ አይፈቀድም እዚህ ቤት ቁም ነገር ነው የሚወራበት። አሁን ደግሞ እስቲ አረቄው ሲወጣ ውስጥ ገብተን እንመለከታለን። አብራችሁን ሁኑ። አሁን እንግዲህ ከ40 ደቂቃ በኋላ ፈንቷል አረቄው ፈንቷል ማለት ነው። አሁን በቃ ስለዚህ አሁን ልታጠምድ ነው ማለት ነው። ልጠምድ ነው። ያን ስራ ነው። አህ እዚህ ላይ የሚደረገውስ ብቅል ብቅልቺ እንትን እቺ ትንፋሽ እንዳታወጣ እንፋሎ ትንፋሽ እንዳይሰረቅ። አው ትንፋሽ እንዳይሰረቅ። ሳቢያ ይባላል ይሄ ደሞ ምናልካ ሳቢ መሳቢያ ይባላል። መሳቢያ በዚህ ነው አረቀው ተብጠብ ይያለች እንትን የምትመጣው በዚህ ነው። ከምር የሚሰራው ውስጥ ምንድን ነው? ሸምበቆ ነው። ሸምበቆ ፌስታል ላይ ወለ የሚጠቀለል በመክንያት ምንድን ነው? ቀሰሙ ንፋስ ሙቀዝቀዝቃዜና ሙቀት ይጋጭበት ይለ ቀስ በቀስ የስምጥቅ ነገር ያመጣል እና ያ ትንፋሽን ልጅ እንዳያረግ ነው። ወታደሮች የሚይዙት ታሪክ ነው። ነይ አቡ ወይ ነይ እዚህ ጋር እቺን እንደዚህ ላላ አድርገሽ እንደ ያዝ ያዝ እንዴ ያዝ በቃ እንደዚህ ትንሽ ጫና ወርታች በቃ እንዳ ለምን አጠረች ትንሽ ጋር ይዲ ትግሬ አባላሽ አይና ከነ እማላቀስ ገብቼ ቀዝቃዛ ይደረግበታል። አዎ ቀዝቃዛ። ከዛ ሲሞቅ ሲፈላ ይደረግ ሲመጣ ይፈላል ማለት ነው። ያን ያረቀ ይወጣል ማለት ነው። አሁን ይህስ ሂደት ምን ያህል ጊዜ ይወስዳል? አንድ ሰዓት ከሀያ ምናምን አይታወቅም። የእንጨቱ ስቴብል ነው። እንጨቱ በጣም ተርጋግቶ የሚነድ ከሆነ የእሳቱ ሁኔታ ነው። ስለዚህ በአማካኝ እስከ ሁለት ሰዓት ድረስ አንድ ሰዓት ተኩል በአማካኝ እስከ አንድ ተኩል ድረስ የሚፈጅ ሂደት ነው ያለው ማለት ነው። አሁን በቃ ይቀር እየተጠመደ አይደለ? አሁን እየተጠምዶ ቢያንስ ከዚህ በኋላ አንድ ሰዓት ተኩል ይቆያል። አንድ ሰዓት ተኩል ከቆየ በኋላ አረቂው ይፈላል። አረቂው ሲፈላ እንዴት እንደፈላ ማለት አሳያለሁ። እንዴት እንደሚወጣ አሳያለሁ። እንዴት አው አከፋፈቱን በደንብ አሳያለሁ። ከዛ ድፍድፍ ተጨምር አሳያለሁ። መልካም። ስለዚህ አሁን ሰዓት እንት ይዛለሁ። አሁን ሰዓት ይዣለሁ። አንድ ሰዓት ተኩል በኋላ መጥቼ ቼክ አርግ ይከፍታለሁ ማለት ነው። መልካም። መድረሱን በመድረ መታቀው ድምጽ አለ። የሰማው ድምጽ ድምጽ አለ። የሚፈላ ድምጽ ልክ የውሃ ድምጽ ማለት። አሁን ቀሰማ ነበረሽ አሁን እዚህ ጋር ስለላላች ቀሰማ ገብታብኝ ነው። እሺ ዲፊቶ ትባላለች። ዲፊቶ ዲፊቶ። አሃ በሌላ ሰዎች አባባል ዌስት ማቴሪያል ይባላል። አሃ መጣለን ከዛ። አይ ላው ይሄ ግን አተላ ነው። አተላ ደግሞ ያው ለከብቶች ምናምን ነገር ያን ቆጣ ባላ ብረኝ ነው እንዳልከኝ ለከብቶች ምናምን ይሄ ለከብቶ ቃጤው ስቴጅ ነው በቃ ይደፋል።
ነካሽ ተርፍ ቼ ተርፍ ያለ ስለዚህ ተዋረክ ሂደቱ ሙሉ ለሙሉ ይሄን ይመስላል ማለት ነው ባጭሩ። አዎ ከእንዳልኩ ማለት ነው ያው ብክሉ ከተብላላ በኋላ ተንስሶ ከተብላላ በኋላ የማሽላንክሮ ተነክሮ በሁለተኛው ቀን ይጋባበታል ማለት ነው። በጣም ከተፈረፈረ በኋላ በማሽላው የተፈረፈረ የበሰለው ማሽላ እዛው ውስጥ ይጋባል ማለት ነው። ከዛ በኋላ እሱ ደግሞ ቢያንስ አንድ ሁለት ቀን ያ ያልተበላ ካለ በርም እንዲ ብላላ ለማውጣት አሪፍ ጥሩ አረቂ እንዲወጣ እንዲ ብላላ ሁለት ቀን ይጣበቃል ማለት ነው። ከሁለት ቀን በኋላ አሁን እንዳየው በእንደዚህ አይነት መልኩ አረቂ ሆኖ ይጣል ማለት ነው። ሂደቶች አልፈው አረቂ ይወጣል ቀዝቅዞ ይቀርባል ይቀርባል ማለት ከሰበር ይሰጣል ማለት ነው። እንግዲህ ተመልካቾቻችን ከሞላ ጎደል የባህላዊ አረቂ አሰራር ለማሳየት ሞክረናል። የወጣቱ የይትባረክንም ህይወቱን ባጭሩ ለማሳየት ሞክረናል። ከባድ ነው ለወንድ ልጅ ብዙ ጊዜ ሀገራችን ውስጥ የሚሰሩት ይህንን ስራ ሴቶች ናቸው። ለየት ባለ መልኩ ነው አሁን እሱ ይህንን እየሰራ የሚገኘው እና ብዙ ነገር እንደተማራችሁ ተስፋ እናደርጋለን። እኔ አብቃል ፋሲል አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰናይ ጊዜ ይሁንላችሁ።